የብሔራዊ ቲያትሩ ክፍሉ ዜማ ደራሲ ነው መሰለ ጌታውን በግጥም ተሳትፎበታል ኤልያስ መልካ ድንቅ አርጎ አቀናብሮታል ማንን ዴዝዴሞና ዴዝዴሞና እንደምናቀው ክሊፕ አልተሰራለትም የእሁድን በኢቢኤስ የኛ ልጆች ደግሞ ድንቅ አርገው ክሊፕ ሰርተውልታል ይሄው ዴዝዴሞና ያለማየው ሂርፖ
እንግዳችን ፍሬያት በግሌ እንኳን መስላም ታሽል እንኳን ማርቲ ሄሎ ማርቲ ሄሎ ሙዬ አሁን ደውለሽልኛል ነበር እንዴ ምን ተገኘ ደግሞ አይ የሆነ ነገር አይቼ ገርሞኝ ነው እቤት ካለሽ ኢቢኤስ ቴሌቪዥን እስቲ ክፈች እስቲ አሁን እቤቴ ነኝ ቁጭ ብዬ ብዙ ዘመን የተለያዩትን ቤተሰቦች የሚያገናኘውን ፕሮግራም እያየሁ ነው ይሄ ፕሮግራምማ የስንቱን ቤተሰብ ደስታ መለሰ መሰለሽ እኔ ምልሽ ማርቲ አሜሪካን በዚህ ሰዓት ከኛ እኩል ይተላለፋል እንዴ አዎ እንዴ እድሜ ለኢቢኤስ ሮኩ የሚባል ቴሌቪዥን ላይ የሚገጠም ነገር መጣ ልጄ ገዝቶልኝ አምጥቶ ግጥም አርጎ ከጓደኛሽ ጋር በተመሳሳይ ሰዓትና ጊዜ ከእናንተ ጋር ይያዩ ውይ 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 ልጄ ነኝ ያል ዘመን ከእናት አባቷ ለማስተያየት ደስ ይላል በኢቢኤስ ቴሌቪዥን የሚተላለፉትን ተወዳጅ ፕሮግራሞች ከወዳጆ ከቤተሰቦና ከሚወዱት ጋር በተለያዩ አማራጮች በሮኩ ቲቪ በአማዞን ፋየር ቲቪ እና አፕል ቲቪ ያለ ገደብ በነጻ መመልከት ይችላሉ። አይ በስንቱ በስንቱ ነገር ነው የሚያስቀን እያየሽ ነው ሙዬ እኔማ በሳቅ ልገለኝ እኮ ይስቃሉ ይዝናናሉ ምንም አይነት ገደብ የለም ከ
ከሀገር ውጪ በተለይ በሰሜን አሜሪካ ላላችሁ በተመሳሳይ ሰዓት የኢቢኤስን አዝናኝና ቁም ነገር ያላቸው ፕሮግራሞች በሮኩ በአማዞን ፋየር ቲቪ እና በአፕል ቲቪ መመልከት ይችላሉ። ይመቻችሁ። ኢቢኤስ